እንኳን ደህና መጣችሁ ለኔ ተፈጽሟል ፕሮግራም እንግዳዬ ነኝ ዛሬ ይዤላችሁ የመጣሁት የፕሮግራሙ ርዕስ ኢየሱስ የት እንደተወለደ ከዛ ደግሞ የት እንደተገረዘ በስንተኛው ቀን እንደተገረዘ እናያለን ስሙ ደግሞ መቼ ቀን ኦፊሻል መሆኑን ስሙን የተወለደበትን ቀንንም እሱንም ለማየት እንሞክራለን ባለፈው ሳምንት እንትን ኢየሱስ የድንግል ማርያምም ልጅ በስጋ እንደሆነ እንደመጣ እና ደግሞ የእግዚአብሔር ልጅ ደግሞ መሆኑን ቅዱስ ገብርኤል መጥቶ ለድንግል ማርያም የነገራትን ማየት ችለናል የሚቀጥለው ያለፈው ሳምንትን ሄዳችሁ ቪዲዮ ለማየት ሞክሩ ሁለት ፓርት አለው እና ከዛ በኋላ ይሄ ደግሞ ምን እንደሆነ የት እንደተወለደ ያ የተነገረው ትንቢት መሆኑን የሚያሳዩ ነገሮችን እና ስሙ መቼ እንደወጣለት እሱን ለማየት እንሞክራለን የሚቀጥሉት ሳምንታቶች ደግሞ ለማየት እንሞክረው ኢየሱስ በስንት አመቱ ወደ መቅደስ መሄዱ በስንት እድሜው ከዛ እንደገና ደግሞ በ12 አመቱ ደግሞ የት እንደተገኘ ጠፍቶ ነበርና ኢየሱስ የት እንደተገኘ ከዛ በ30 አመቱ ደግሞ ምን እንዳደረገ የመጀመሪያ ተአምሩን የሰራውንም ደግሞ ምና እናይበታለን ከዛ በመሃል ላይ ያሉትን ብዙ ሰዎች የመጀመሪያው መወለዱንና መሞቱን ነው የሚያዩት ግን በዚህ የሚቀጥሉት ሳምንታቶች በዚህ ፕሮግራም ላይ ለማየት የምንፈልገው መሃል ያሉትን ኢንፎርሜሽን ከተወለደ በኋላ እስኪሞት ድረስ ያሉትን ኢንፎርሜሽን ምን ምድር ላይ እንዳደረገ ምን ያህል አመት እንደቆየ በስጋ ይህንን ለማየትና ምን ምን ታምራቶችን ምን ምን ተግባሮችን እንዳደረገ ለማየት እንሞክራለን ምክንያቱም እሱ ላይ ነው ብዙ ኢንፎርሜሽን ያሉት እምነት የሚመጣው እሱ ያደረገውን በሱ ማመን የሚመጣው እሱ ያደረገውን በ30 3 ከግማሽ አመት እዚህ ምድር ላይ ሲመላለስ ያደረጋቸውን ነገሮች ለማየት እንሞክራለን እና ለዛሬ ግን በትንሹ ምናየው የት እንደተወለደ ከዛ በስንት እድሜው እንደ ተገረዘና ስሙ የወጣበትን ቀን ዛሬ ማየት እንችላለን እሺ ተከታተሉ እሺ አሁን ምንድነው ማየት ምን ይችላል ዛሬ ኢየሱስ የተወለደ የሚለው ነው ኢየሱስ የተወለደ የሚለውን ምዕራፍ ከመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 2ን ብታዩት ዲቴሉን አሁን የምነግራችሁን ነገሮች ኢንፎርሜሽን ታገኙታላችሁ ከፈለጋችሁ መጋብዛችኋለሁኝ የሉቃስ ወንጌል ምዕራፍ 2ን አብራችሁኝ እየተከታተልን እንትን ማለት መማር እንችላለንና በእግዚአብሔር ፍቅር ጠይቃችኋለሁኝ እሺ ግን እኔ ሁሉንም ላላነበው እችላለሁ እናንተ ግን በራሳችሁ ጊዜ ሁሉንም ያነበባችሁ መረዳት ወይም መመስከር ትችላላችሁ ምንድነው ሉቃስ ወንጌል ምዕራፍ 2 ላይ ያ የተነበየለት ላስት ዊክ ያየነው የተነበየለት በኢሳይያስ ትንቢተ ኢሳይያስ ላይ አይተነዋል መተንበዩን ትንቢተ ኢሳይያስ ላይ ህፃን ይወለዳል መዳኒት ይወለዳል የሰላም አለቃ ይወለዳል የሚለውን አይተነዋል ከዛ እንደገና ደግሞ ለድንግል ማርያም ደግሞ መጥቶ ቅዱስ ገብርኤል የምስራቹን ነግሯታል ትወልጃለሽ መንፈስ ቅዱስ አንቺ ላይ መጣል የመንፈስ ቅዱስ ኃይል ላይሽ ላይ ይጸልልሻል ብሎ ነገራት ማለት ነውና ያ የተሆነበት ያ ነገር የተነገረበት ነገር መሆኑን ነው ዛሬ ምናየው ሁሉም ትንቢት ከእግዚአብሔር የሆኑ ትንቢቶች በሙሉ መካሆን አለባቸው መደረግ አለባቸው መምጣት ወደ እውነት መምጣት አለባቸው አሰተኛ ነብይንና ወይም እውነተኛው ነብይ መለየት የምትችሉት ይላል የእግዚአብሔር ቃል ዘዳግም 18:22 ላይ ምን ይላል ያ ነገር የተነገረው የተተነበየው ነገር ሲሆን ነው የእውነት
ነብይ ነው ያ ትክክለኛ ነብይ ነው ብለን ልንል የምንችለው ያ ከእግዚአብሔር ነው የመነጨው ያ እውነት ሆኗል የምንለው ያ የተነገረው ነገር የተነበየው ነገር መኳህን ሲመጣ ነውና አሁን ያ የተነበየው ነገር ከእግዚአብሔር መሆኑን ያየንበት ምስክር ነው ምነግራችሁ ከፈለጋችሁ ይሄንን ዘዳክም 18:22 ላይ ታውታላችሁ ምን ይላል ነብይ በእግዚአብሔር ስም በተናገረ ጊዜ ያ የተናገረው ነገር ባይሆን ወይም ባይመጣ ያ ከእግዚአብሔር አይደለምና አትፍራው ይላል እግዚአብሔር ቃል ይሄ ግን ሆኗል ያ ነገር መጥቷል እና ያ የመጣበትን ነገር ደግሞ ምናየው አሁን ሉቃስ ወንጌል ምዕራፍ 2 ላይ ነው እሺ ይሄንን ካልኩኝ ስለመተንበዩ ይበቃኛል ግን አሁን ኢየሱስ እንዴት ተወለደ የት ከተማ ተወለደ ኢየሱስ ከመወለዱ በፊት እናቱ እርጉዝ ሆና እሱን ከጮኛዋ ከዮሴፍ ጋር ናዝሬት ከተማ ነበር የሚኖሩት ከዛ አንድ ቀን ምን ሆነ መሰላችሁ ቄሳር የአገረ ገዢው አዲስ ትእዛዝ አመጣ እሱም ትእዛዝ ምንድነው ከዘሩ ወገን የሆነ ሁሉ ሄዶ መመዝገብ ነበረበት ስሙን መስመዝገብ ነበረበት እንደ registration ማለት ነውና ሄዶ መመዝገብ ነበረበትና ከዛ ዮሴፍ ከዛ ከዳዊት ወገን ዘር ስለነበረ እጮኛውን እርጉዝ የሆነችዋን ማርያምን ይዟት የት ይሄዳል ወደ ቤተልሔም ይሄዳል ቤተልሔም መመዝገብ ነበረባቸው ስማቸው በዛን ጊዜ በሚሄዱበት ጊዜ እዛ ከተማ ሲደርሱ የኢየሱስ ክርስቶስ መወለጃው ጊዜ ስለደረሰ ወለደችው ምጧ መጣ በየቦታው ሲፈልጉ የእንግዳ ማረፊያ አጡ ከዛ የተወለደ መሰላችሁ በረት ውስጥ በጎች የሚያድሩበት ቦታ ውስጥ ተወለደ ከዛ ሲወለድ ማርያም ልጇን ተቀለለችው በጨርቅ ተቀለላ ይላል በጨርቅ ተቀለላ በግርግም አስተኛችው ይላል እና ይሄንን አስተውሉልኝ በግርግም አስተኛችው ይላል እና ከዛ ምን ሆነ መልአክ ደግሞ ለአካባቢው ውጪ እረኞች ነበሩና እዛ አካባቢ ለነሱ መልአክ ታያቸው ከዛ የምስራቹን መጀመሪያ የኢየሱስ መወለድን የምስራቹን የሰሙት ማን መሰላቻችሁ በመልአኩ የምስራች ተመቱ የተነገራቸው እረኞች ናቸው እረኞቹ በዛን ጊዜ በሌሊት መንጋቸውን ውጪ የሚጠብቁ ነበሩና ከዛ በኋላ መልአኩ መጣ ከዛ ይሄንን ነገራቸው ይሄንን የምታገኙት ምዕራፍ ሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምሮ መልአኩም እንዲህ አላቸው እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልደላችኋልና ይህም ምልክት ይሆንላችኋል ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ ያችሁ የምስራች ነገራቸው ለሕዝቡ ሁሉ የሚሆን ታላቅ ደስታ ነግራችኋለሁ ብሎ ነገራቸው ከዛ ዛሬ አላቸው ነገራቸው የምስራቹን ማለት ነው ዛሬ መወለዱን ነገራቸው በዳዊት ከተማ የት ነው ዳዊት ከተማ ቤተልሔም ከዛ መድኃኒት እርሱም ክርስቶስ አለ ክርስቶስ ማለት የተቀባ የተመረጠ ማለት ነው እና ከዛ ክርስቶስ ጌታ የሆነ ተወልዶላችኋልና አለ ከዛ ምን ምልክት ሰጣቸው በግርግም ተኝቶ ሕፃኑን ተጠቅልሎ አላቸው ተጠቅልሎ በግርግም ተኝቶ ታገኙታላችሁ ይሄ ምልክት ይሆናችኋል አለና ከዛ ምን ተባባሉ እረኞቹ ሄደን የተነገረንን ሄደን እንይሉና ወደ ቤተልሔም ከተማ ሄዳሉ ሲሄዱ
ማንን ያገኛሉ? ማርያምን፣ ዮሴፍን። ህፃኑ ተጠቅልሎ በጨርቅ በግርግም ተኝቶ አገኙት። ከዛ አመሰገኑት ይላልና አመስግነው ያመሰገኑ ለምን የተባሉት የተነገራቸው ነገሮች እና በአይናቸው ደግሞ አዩት እና ይሄ እውነት መሆኑን ሲገባቸው እግዚአብሔርን አመሰገኑ ይላልና በጣም ደስ ይላል። ይሄ መኳን ሆነ ማለት ነው። እና የመጀመሪያዎቹ አንደኛ ኢየሱስ የተወለደው በበረት ውስጥ ነው። የበጎች ማደሪያ ውስጥ ነው የተወለደው። ለምን? የእግዚአብሔር በግ። የእግዚአብሔር በግ ተብሎ ዮሐንስ ወንጌል ላይ መጥምቀ ዮሐንስ የእግዚአብሔር በግ ብሎ እሱን ብሎታል። ለምን? ለመስዋዕት ስለሚመጣልን ማለት ነው። እና እረኞች ደግሞ ነው ያዩት እነሱ። ከዛ ኢየሱስ ደግሞ የእግዚአብሔር በግም ቢሆን ደግሞ ለእኛ ደግሞ ለህዝቡ ለተከታዮቹ ደግሞ እኔ ጥሩ እረኛችሁ ነኝ ብሏል። እና ጥሩ እረኛችን የሆነው ሁሌ ያው ወደ በጉ አካባቢ ነው። የበግ ጠባቂ እኛን እንደ በግ ያደረገን እና እናንተ በጎቼ ናችሁ፣ የሚያዳምጡኝ የሚከተሉኝ በጎቼ ድምፄን ይሰማሉ ይላል ኢየሱስ። እና ህዝቡን የእሱን ተከታዮች እሱን እኔ ጥሩ እረኛ ነኝ አልተዋችሁም። ተኩላው አይነቱ ግን መጥፎ እረኛ ግን መከራ ሲመጣ ጥሎ ይሄዳል ይላል። ግን ኢየሱስ ግን መከራውን ለእኛ ብሎ የወሰደልን ጥሩ እረኛ ብሎ ራሱን ያለው ለዚህ ነው። መከራችንን ሸክማችንን የሚወስድልን እሱ ስለሆነ ማለት ነው። እና ትቶን አልሄደም። ኢቨን ወደ ሰማይ ቤትም ወደ ሰማይም ሲያርግም አይዟችሁ ሌላ ረዳት እልክላችኋለሁ ብሎ ያው የእሱ ምንነትን የእሱን የትንሣኤው መንፈስ ልኮልናል። እና ያው ከአብ ፕሮሚስ የተደረገውን እልክላችኋለሁ ያለው ለዚህ ነው። እና ያው መጥቷል እኛ ጋር ውስጣችን። እናንተ ቤተ መቅደሴ ናችሁ፣ እኔ ብሄድ ይሻላችኋል ያለው ያኔ በሙሉ የዛን ጊዜ እሱ በሚመላለስበት ጊዜ መንፈስ ቅዱስ እሱ ላይ ብቻ ነው ያለው። እና እሱ ግን ቢሄድ ግን ለእኛ መንፈስ ቅዱሱን ከላከልን ለሁላችንም ውስጥ ማደር ይችላል ማለት ነው። እና ይህን ነግሮናል። ከዛ እነሱ ምን ብለዋል? እና ከዳዊት ከተማ መሆኑን ተረጋገጠ። ከዳዊት ከተማ መሆኑን እረኞቹ አረጋገጡ። መድኃኒትም መሆኑን ያው ተነግሮናል በትንቢተ ኢሳያስም። ስለዚህ ይሄንን እንድታስተውሉልኝ ብዬ ነው። እና ከዛ ደግሞ አሁን ደግሞ ማየት የምንችለው ማየት የሚቀጥለው ፓርት ደግሞ የምናየው ኢየሱስ በአይሁድ ነው ዘሩ የመጣው። ማርያምም ዮሴፍም እነሱ የአይሁድ የእግዚአብሔር የመጀመሪያ የመረጣቸው ዘሮች ናቸው። እና የዚህ ምድር ዘሮች መጀመሪያዎቹ ዘሮች ስለሆኑ በአይሁድ ዘር ነው የመጣው። ስለዚህ የአይሁድ ደግሞ ኢየሱስ በመጣበት በተወለደበት ጊዜ ደግሞ እንትን ነበረ በእነ ማርያም እነ ዮሴፍ የሚሄዱት የነበረው በሙሴ ሕግ ነበረ። እና በሙሴ ሕግ ላይ ምን ይላቸዋል መሰላችሁ? ወንድ ልጅ እንትን በስምንተኛው ቀን ከስጋው ሸለፈት ይገረዝ ተብሎ በሙሴ ሕግ ወጥቶ ነበረ። ስለዚህ እነሱ ያው በዛ ስርዓት በዛ ህግ ውስጥ ስለነበሩ ኢየሱስን ማስገረዝ ነበረባቸው። እና እሱንም የሚጠቅስላችሁ ህጉን መደረግ የነበረበትን ዘሌዋውያን 12:2 ብታዩት ሴት ብታረግስ ይላል፣ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት፣ እንደ ህመሟ መርገም ወራት ትረክሳለች። በስምንተኛው ቀን ልጁ ከስጋው ሸለፈት ይገረዝ ይላል። ስለዚህ እነሱ በስምንተኛው ቀን ኢየሱስን ማስገረዝ ነበረባቸው። እና ይህንን የት ታገኙታላችሁ? ሉቃስ ወንጌል ምዕራፍ 2
ከቁጥር 21 ጀምሮ ሊገርዙት 8 ቀን በሞላ ጊዜ በማህፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ። ከገረዙት በኋላ ደግሞ ምን ሆነ? ስሙ ተረጋገጠ። ትዝ ይላችኋል ቅዱስ ገብርኤል ድንግል ማርያም ጋር መጥቶ ወንድ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ። ስሙ ራሱ ከእግዚአብሔር የተሰጠ ስም ነው። እና አሁን ምን አደረገች ማርያም ማለት ነው? ልጁ ከተወለደ በኋላ በ8ኛው ቀን ከግርዛቱ በኋላ ስሙን ኢየሱስ ብላ ጠራችው ማለት ነው። እና ይህንን ትዕዛዙን ተጠቅማለች አድርጋለች ማለት ነው። እና ይህንን ስለዚህ ተገርዟል። ኢየሱስ በአይሁድ ዘር ነው የመጣው፣ በዛ ስርዓት ነው የመጣው። በሙሴ እንደ ሙሴ ህግ ስርዓት እናትና እናቱ በዛ ነው ስርዓት ያደረገችው። እና ተገርዟል። ከዛ ደግሞ የተገረዘውም ደግሞ በ8ኛው ቀን ነው። እሱን ካልኩኝ ይበቃል። እሺ፣ አሁን በአሁንስ ዘመን ይሄ መገረዝ ያስፈልጋል ወይ ብላችሁ አንዳንድ ሰው ሊጠይቅ ይችላል። ይሄንን ብዙ የመጽሐፍ ክፍሎች አሉ። መገረዝ ምን ማለት እንደሆነ፣ መገረዝ የላይ ሳይሆን የስጋ መገረዝ ሳይሆን የውስጥ መገረዝን ነው። መገረዝ ማለት ምንድን ነው? እምነትን ያሳያል። በዛን ጊዜ ግን በህግ ላይ ስለነበሩ የሙሴ የሰጣቸው ህግን መፈጸም ስለነበራቸው ስጋቸው የስጋቸው ሸለፈት ወንድ ልጆች መገረዝ ነበረባቸው እና አሁን ግን በአዲስ ኪዳን ግን ምንድን ነው የሚለው ብዙ እንትኖች አሉ። ምን ይለናል? መጀመሪያ እግዚአብሔር መገረዝ ማለት ምን ማለት ነው ብትሉኝ፣ እግዚአብሔርን የምንወድበትን በስውር ነው እግዚአብሔር የሚገርዘን። የልብ ጉዳይ ነው፣ የውስጥ ጉዳይ ነው። እግዚአብሔርን እንድንወድ የሚያደርገን ወይም ደግሞ የክርስቶስን ስንወደው ልባችን ተገርዟል ማለት ነው። እምነት ሲመጣ ልባችን እሱ የእሱ ፍቅር እኛ ልባችን ውስጥ ሲሆን እኛ ተገረዝን፣ ወይም ደግሞ የእውነት አይሁድ ሆንን ማለት ነው። የእውነት አይሁድ ሆንን ማለት ነው። የስውር አይሁድ ይለዋል እና ይህንን የሚጠቅሱትን ክፍሎች ለማየት እንፈልግ እንችላለን። ምንድን ነው የሚለው ሁለት ቆላሲያስ 11 ላይ ምን ይላል? የስጋንም ሰውነት በመግፈፍ በክርስቶስ መገረዝ በእጅ ባልተገረዘ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። ይሄ ምን ማለት ነው? እኛ በክርስቶስ ስናምን እሱ የተገረዘውን እሱ ለእኛ ብሎ ሕመም ያደረገውን ልባችን ተገረዘ ማለት ነው። ገብታችኋል? እምነታችን እምነት ሲመጣ ተገረዘ እና የስጋ መገረዝ ይህን አይል ጥቅምም የለውም ጉዳትም እንደሌለው ነው። ለምን አልሽ ብትሉኝ ደግሞ ይሄኛውን የታገኙታላችሁ አንደኛ ቆሮንቶስ ምዕራፍ 7 ከ17 እስከ 19 አንብቡት። ግን የመጨረሻዋን ግን 19 ቁጥር 19 አንደኛ ቆሮንቶስ ምዕራፍ 7 ከ17 እስከ 19 አንብቡት። ግን ቁጥር 19 ግን ምን ይላል? መገረዝም ሆነ አለመገረዝ ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው እንጂ ይላል። አያችሁ፣ መገረዝም ሆነ አለመገረዝ ከንቱ ነው ይላል። ዋናው ምንድን ነው? የእግዚአብሔርን ትእዛዝ መጠበቅ ነው እንጂ አያችሁ፣ አንዳንዱ ሰው ተገርዞም የእግዚአብሔርን ትእዛዝ ካልጠበቀ መገረዙ ከንቱ ነው። የስጋ መገረዝ ነው ያደረገው፣ የሰው እጅ መገረዝ ነው ያደረገው እንጂ የውስጥ የስውር የእውነት እምነት የእግዚአብሔርን ትእዛዝ መፈጸሙ ነው የእውነት መገረዝ
ማለት ገባችሁ? ሌላው ደግሞ ምን ይላል ሮሜ 2:29 ላይ ደግሞ ምን ይላል? በስውር አይሁዳዊ የሆነ አይሁዳዊ ነው ይላል። መገረዝም በመንፈስ የሚደረግ የልብ መገረዝ ነው። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይላል። ስለዚህ አሁን አይሁዶች ተገርዘዋል፣ በሙሴ ሕግ አርገዋል፣ ሁሉን በቃ በሕጋቸው ተሰጣቸው ተገርዞ፣ ግን የእግዚአብሔርን ትእዛዝ ካልጠበቁ የክርስቶስ እምነት ከሌላቸው ምንም ጥቅም የለው። መገረዝም አለመገረዝም የእግዚአብሔርን ትእዛዝ የሚከተል ነው እንጂ መገረዝ ተገርዞ ካልታዘዘ ሰው ምንም እንዳልተገረዘ ነው ማለት ነው። እና ምንድን ነው በስውር አይሁዳዊ የሆነ አይሁዳዊ ነው ማለት ግርዛት እንዳልኳችሁ ቅድም እምነት ነው፣ የእግዚአብሔርን ትእዛዝ መፈጸም ነው። እና ከላይ ይሄ የእውነት ስንፈጽመው እግዚአብሔር ያየዋል። የእግዚአብሔርን ትእዛዝ ስንፈጽም እሱ በስውር ያየዋል። አምላካችን ልባችን የእውነት የእግዚአብሔርን ትእዛዝ መፈጸምና አለመፈጸማችንን እሱ ስለሚያየው የእውነት እንደተገረዝን በውስጥ እንደተገረዝን ያየናል ማለት ነው። ያ መገረዝ ደግሞ የልብ መገረዝ ነው። እሱን የመውደድ የእሱን ትእዛዝ መቀበል ነው እንጂ ከላይ ስርዓት፣ የሰው ስርዓት ብቻ አይደለም። እና ምንድን ነው የሚለው ምስጋናው የሚመጣው ከእግዚአብሔር ነው ይላል። እኛ አሁን ልባችንን እግዚአብሔር ነው የሚገርዘን። በቃ እግዚአብሔር ራሱ በክርስቶስ ልባችን ይገረዛል። ክርስቶስን ስናምን የእግዚአብሔር ልጅ ነው፣ የላከልን ነው፣ መድኃኒታችን እሱ ነው፣ ጌታችን እሱ ነው ብለን ስንል የእውነት ልባችን እሱን ማመን የእግዚአብሔር የሰጠንን ስጦታ በዚህ በክሪስማስ በዚህ በገና ስጦታ እሱ የሰጠንን ስናምን እና መድኃኒታችን ነው ያንን መድኃኒታችን የሆነውን ስንወስደው እና መድኃኒታችን ነው አማኑኤል ነው ብለን ስንል ምንድን ነው ውስጣችን ልባችን ተገረዘ ማለት ነው። እና የስውር ግርዛት ነው ትክክል እንጂ የላይ ስጋ መገረዝም ቅድም እንዳነበብኩላችሁ መገረዝም አለመገረዝም ከንቱ ነው ብሎ እንዳለው፣ ግን ዋናው የእግዚአብሔርን ትእዛዝ መጠበቅ ነው። እሱን እንድታስታውሱት ሌላው ዘዳግም 36 ላይ ምን ይላል? በሕይወትም እንድትኖር አምላክህንም እግዚአብሔርን በፍጹም ልብህ በፍጹምም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል። አያችሁ፣ ይሄ ማን ነው የሚገርዘው ማለት ነው? ልባችንንም የዘራችንም የልጆቻችን የትውልዳችን በሙሉ ዘር ሊገረዝ የሚችለው ማን ነው? ማን ነው ሊገርዘው የሚችለው? እግዚአብሔር ነው። በፍጹም ልባችን በፍጹም ነፍሳችን ልንወደው የምንችለው እሱ ሲገርዘን ነው። ማን ነው እሱን የሚሰጠን? እምነት የሚሰጠን የእምነቱ ባለጠጋ የሆነ እምነት የሚሰጠን እግዚአብሔር ነው። በማን ነው የሚሰጠን? በመንፈሱ ነው እምነት የሚመጣው። እና ያ እምነት ሲመጣ ልባችን ተገረዘ። ልባችን የስጋ ነገር አያስብም። በቃ ሞተ፣ ከዳ ነው እችን ምድር፣ እችን ዓለም፣ እችን የስጋ የሚበሰብሰውን ፍላጎት ምኞቱን አናረግም ብለን የውስጥ የእግዚአብሔር ከውስጣችን ልባችን ለእግዚአብሔር ተለየ፣ ተቀደስን፣ ተለየን ለማለት ነው። እና ይሄንን እንድታስታውሱ ይሄ ደግሞ የሚደረገው ከእግዚአብሔር ነው። የመንፈስ ቅዱስ አንዱ ፍሬ እምነት ስለሆነ የእግዚአብሔር መንፈስ እኛ ላይ ሲመጣ የሚሰጠን እምነት ነው። ያ እምነት ደግሞ እሺ እንዴት ነው የሚመጣው ካላችሁ የእግዚአብሔርን ቃል በመስማት ነው። እምነት የሚመጣው የእግዚአብሔርን ቃል በመስማት ነው ስለሚል ነው። ያ የእግዚአብሔር ቃል ደግሞ ማን ነው? ስጋ ሆኖ የተገለጠው ኢየሱስ ነው። እሱ የሚለንን ከሰማን፣ እሱ የሚለንን ካዳመጥን፣ እሱ የተመላለስ በሚመላለስበት ጊዜ ምን እንዳደረገ፣ ምን እንደተናገረ፣ ምን እንደመከረን ካወቅን ያ እምነት ሆኖ ልባችንን ይገርዘናል ማለት ነው። ስለዚህ የስጋ ልብ የስጋ ሳይሆን ከላይ ሸለፈታችን ብቻ ሳይሆን የሚገረዘው ልባችን የሚገረዘው በእምነት ነው።
ስለዚህ እምነት ሲመጣ የውስጥ የአየውነት አይሁዳዊ የስውር አይሁዳዊ እንሆናለን እንጂ በዘራችን ከአህዛብነት ወደ ማን ተመላለስን ማለት ነው? ከአህዛብ ማለት ከእግዚአብሔርን የማያውቁ የእግዚአብሔርን ትእዛዝ የማይከተሉ ሰዎች ምን ሆንን? በመንፈሳዊ አይሁዳዊ ሆነ፣ በመንፈሳዊ አይሁድ ሆነን ማለት ነው። በዘራችን የቱ ዘር ገባን መሰላችሁ? የእውነት የስውር አይሁዳዊ ሆነን። ለዚህ ነው የግልጥ የፊት ለፊት አይሁዳዊ አትሁኑ፣ የስውር አይሁዳዊ ሁኑ ያለው ለዚህ ነው። እና በስውር አይሁድ የሆነ አይሁዳዊ ነው ይላል። አያችሁ፣ በግልጥ አይሁዳዊ ሆኑ አሉ ማለት ነው፣ ግን የእውነት አይሁዳዊ አልሆኑ። ያ እነዛ በግልጥ አይሁዳዊ ማለት በዘራቸው በቁጥር በስጋ ላይ ሲቆጠሩ አይሁዳዊ ናቸው፣ ግን እነሱን የእውነት አይሁዳዊ አይላቸውም እግዚአብሔር። እግዚአብሔር ቃል እነሱን የሚላቸው አይሁዳዊ አይላቸውም። እነሱን አሁ በዘር በስጋ አይሁዳዊ ናቸው፣ ግን በስውር የሆነ አይሁዳዊ እግዚአብሔር የሚሰጠን የእግዚአብሔር ልጆች የተመረጡ ዘሮች ብሎ ሊለን የሚችለው። ስለዚህ ቀለማችን፣ ባክግራውንዳችን ከየትም ልንሆን እንችላለን፣ ግን ያ እምነት ሲመጣ ወዴት ያስገባናል? ወደ የእውነት አይሁዳዊ የስውር አይሁዳዊ እንሆናለን ማለት ነው። እና ይሄንን እንትን በሉ ከዚህ ነው። ለዚህም ነው መጨረሻ ገላትያ 3:28 ላይ ደግሞ ደስ የሚል ቃል አለ። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እስኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ደስ አይለም? እንደገና አነበዋለሁ። በጣም ደስ የሚለኝ ፓርት ነው ገላትያ 3:28 አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይ ጨዋ ሰው የለም። እንግዲህ አይሁዳዊ ወይም የግሪክ ሰው የሚለው ለመሰላችሁ በዛን ጊዜ አህዛብ ተብለው የሚጠሩት የግሪክ ሰዎች ነበሩ፣ ከአይሁድ ዘር ውጭ የሆኑ ማለት ነው። ግን አሁን በክርስቶስ ሲያምኑ ግን የግድ አይሁዳዊ ነገድ መሆን የለባቸውም፣ ከአይሁዳዊ ዘር መሆን ይሄ በስጋቸው አይሁዳዊ መሆን የለባቸውም። ግሪክ ሆነው ከግሪክም የግሪክ ሰዎችም ሆነው የስውር አይሁዳዊነትን ለምን በክርስቶስ አንድ ሆኑ ማለት ነው። በእምነታቸው አንድ ሆኑ። ስለዚህ ካሁን በኋላ የስጋ ነገር አይደለም። አሁን ምን ብላችሁ አስቡት መሰላችሁ? ካሁን በኋላ አይሁዳዊ የለም፣ ኢትዮጵያዊ የለም፣ እንግዲህ ያላችሁበትን ኤርትራዊ የለም፣ በቃ ማንኛውም ያላችሁበትን ዜጋ ካሁን በኋላ እንግሊዝ የለም፣ አሜሪካዊ የለም፣ በቃ ምንም ካናዳዊ የለም። በቃ ያላችሁበትን እንትኖች በቃ ዘሩንም ደግሞ ከፈለጋችሁ ካሁን በኋላ እንዲህ አይነት ዘር የለም። ካሁን በኋላ ያለው ምንድን ነው? በክርስቶስ አንድ ናችሁ ይላል። ኢትዮጵያ ውስጥ አሁን ለምሳሌ በዘር ብዙ በዘር ክፍፍል አለ አደለ? ዘር በስጋችን አለን አደለ? ግን እሱ ካሁን በኋላ የለም። ለምን? እምነት በክርስቶስ እምነት አንድ ሆናችኋል ይላል። ያኔ ደግሞ የሚጣሉበት አሁን እኛ በዘር በተለያየ ኢትዮጵያ ውስጥ እንኳን ማአት ዘሮች አሉ አደለ? እነሱ በእነሱ ሳይሆን አሁን በእምነት አንድ ሆናችሁ በክርስቶስ አንድ በእምነት አንድ ሆናችሁ አልፎ ተርፎ ምን ሆናችሁ አለ? በክርስቶስ ከሆናችሁ የአብርሃም ዘር ውስጥ ገባችሁ ይላል። ለምን? አብርሃም ሙሴ ሕግ ከመምጣቱ በፊት አብርሃም ነበረ እና አብርሃም እንዲሁ እግዚአብሔርን ያምን ነበረ። ሕግን ሳይከተል እንዲሁ በቃ እግዚአብሔር ባለው ትእዛዝ ውጣልኝ ሲለው ይወጣል፣ ልጅህን መስዋዕት አቅርብልኝ ሲለው እንትን ይላል። ህግን በመከተል ይህ ስርዓቱን በስጋ ምናምን ስርዓቱን በመከተል ሳይሆን በቃ ከእግዚአብሔር ጋር እምነት ስለነበረው ከእግዚአብሔር የተሰጠው እምነት ስለነበረ በዛ እምነት ህጉ ከመምጣቱ በፊት ለህጉ ቅጣት እንዳይመጣበት ሳይሆን መስዋዕት የሚያደርገው የነበረው
ወይም መገረዝን የሚያደርገው ነበረው በቃ እግዚአብሔርን ስለሚወድ ከልቡ የውስጥ የልብ ግርዛት ነበረው ከብቷቸዋል ህግ ከመምጣቱ በፊት ራሱ እሱ ስለነበረ ማለት ነው እና ምን ሆነ የድሮ ቀድሞ ህግ ከመምጣቱ በፊት የነበረውን የአብርሃምን ዘር ገባችሁ ይላል አያችሁ እሱ በፈቃደኝነት ነበር በቃ እግዚአብሔርን የሚታዘዘው ውጣልኝ ሲለው የሚወጣለት መስዋዕት አቀርብልኝ ሲለው መስዋዕት የሚያቀርብ ነበር ኖት ለበህጉ ሙሴ መስዋዕት አቀርቡ የምስጋና መስዋዕት ምናምን ይያለ አዟቸው ከሳያዛቸው ገና በሱ ጋር አልመጣም ነበር ሙሴና ያ እምነት የድሮ ገና ህጉ ፎርስ ሳይመጣ ገና ይከተለይ ነበርው ወደሱ እምነት ገባችሁ ይላል ለካሁን ህጉ ሳይሆን አሁን እኛ ለእግዚአብሔር ምስጋና እናቀርበው ኢየሱስ ክርስቶስን የምንወደው ቅጣት ስላለብን ወይ ፓኒሽ ስለምንደረግ ወይም ደግሞ መከራ ስለሚደርስብን ሳይሆን በቃ ወደን ልባችን ተገርዞ እግዚአብሔርን የእግዚአብሔርን ልጅ እንወደዋለን በቃ እንታዘዘዋለን እሱ እንደዚህ ብላችሁ አድርጉ ብሎ ካለ እንታዘዘዋለን ያ ወደን ስንታዘዘው የልባችን ግርዛት መጣ ማለት ነው ኖታ አሁን ለምሳሌ የግድ ሸለፈታችን በስጋ መገረዝ የለብንም የተገረዘም ግን ምንድነው የሚለው እግዚአብሔር ቃል ደግሞ የሚለው ተገርዞ የተጠራም በዛው ይቀጥል ይላል ከመገረዝ አለ መገረዝ አይምጣ ይላል ሳይገረዝም ደግሞ እግዚአብሔር ከጠራውና እግዚአብሔር ትዛዙን እንዲከተለው ካደረገ በዛው ይቀጥል ይላል ስለዚህ መገረዝም አለ መገረዝም ከንቱ ነው ያለው ለዚህ ነው ዋናው የእግዚአብሔርን ትዛዝ መጠበቅ ነው እና መገረዝም ሆነ አለ መገረዝ ለሰው ልጅ ምንም ጥቅም የለውም ግን ዋናው ጥቅሙ የእግዚአብሔርን ትዛዝ መከተል እንዳለበት የእግዚአብሔር ቃል ያሳስበናል ሌላው በህጉ ላይ ብዙ ህጎቹ ላይ ምንድነው በምንድነው ደግሞ ሌላው የሰማ ነው ሴት ልጅ ከወለደች በኋላ እስከ 7 አመት እስከ 7 ቀን የረከሰች ናት ይላል ግን የእግዚአብሔር ቃል ግን ሌላው ደግሞ ምን ብሎናል እዛ ገላትያ 3 ከ28 ላይ ካሁን በኋላ አይሁዳዊም ወይም የግሪክ ሰው ቀደም እንደነገርኳችሁ የለም ይላል ባሪያ ወይም ጨዋ የለም ወንድም ሴትም የለም ይላል ልዩነት የለም በቃ እምነት ካላት ሴት ልጅ ርኩስ ናት የተረከሰች ናት ምናምን የሚባልና መለየት አለባት በቃቃዎቿ ሁሉ በቃ ረክሳለች ተብላ የምትባል አይደለችም ዋናው በክርስቶስ ማመኗ ነው በክርስቶስ ካመነች በእግዚአብሔር ልጅ ካመነች ያ በደሟም ጊዜ የረከሰውን እግዚአብሔር ዋናው እርግማናችንን ኢየሱስ ክርስቶስን የላከልን ምክንያት እርግማናችን የሴትም እርግማን የረከሰችበትንም ቢሆን ሊወስድላት ነው መድኃኒት ሊሆናት ነው የመጣው እና ይሄ ረክሳለች ብሎ የሚለው ህግ ነበር ሴት ረክሳለች እስከ 7 ከወለደች በኋላ 7 ቀን ያህል ረክሳለች ስለሚል እንድትጠጋ anything ቅዱስ የሆነ ነገርን መነካት ወይ መጠጋት የለባትም ለምን ደም በዛን ጊዜ ገና መስዋዕት የእግዚአብሔር በገና መስዋዕት አልሆነም ነበር ኢየሱስ ክርስቶስ መስዋዕት አልሆነም ነበር ስለዚህ ያ ሁሉ ህዝብ ክስ ላይ ነበር ሁሉ ህዝብ ምድር ላይ ያለ ግሪክ አይሁዳዊ ሁሉም ዜጎች ሴት ወንድ ሁሉ በሙሉ ይረክሷል በቃ ከእግዚአብሔር ተለይቷል እግዚአብሔር ቅዱስ ስለሆነ ተጠላይ ነበር ለማለት ነውና ረክሳለች የሚለው ያው ደም የነካ የረከሰ ነው ብሎ ደም ንጽህናን ስለማያሳይ ረክሷልና ወደ መቅደስ መግባት አትችልም ወደ እግዚአብሔር ወደ ምኩራባቸው መግባት አትችልም ለ7 ቀን ፒሪድ ላይ ስለሆነች ስለሚል ነው ግን ይሄ በህጉ ነው
ግን በክርስቶስ ግን አንዴ ካመነች በአዲሱ ኪዳን እሱ መስዋዕት ሆኖ ከሞተና ከተነሳ ካመነች ግን እንደገና ወደ ሞግዚት በሆነው ህግ ሊጠብቀን የመጣው ያኔ ህግ በሙሴ የመጣው ለምንድን ነው መሰላችሁ? ወደ እምነት ሊያመጣን ወደ ክርስቶስ እስኪያመጣን ነው። ያ ቫሊዴሽን የነበረው ያ ህግ የሚሰራው ሴት ረክሳለች በቃ ትቀመጥ እዛ ትቀመጥ ብሎ የሚያዛት ህግ ገና ኢየሱስ ክርስቶስ ገና መስዋዕት የእግዚአብሔር በግ መስዋዕት ገና እግዚአብሔር እና ህዝብ ተጣልቶ ስለነበረ ገና ያ ክፍያ አልተከፈለም። የኃጢአት ክፍያ የኃጢአት መስዋዕት የእግዚአብሔር በግ ሆኖ መስዋዕት ስላልቀረበ ስቲል ረክሳለች የሚል ህግ ላይ ስለነበሩ ነው ይህንን አረኩስ ናትና ትለይ ብሎ የሚላት። እና ግን ምንድን ነው ገላትያ 3:28 ግን ካሁን በኋላ ወንድም ሴትም የለም ይላል። ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁ ይላል። ስለዚህ ሴትን እና ወንድን ሴት ረከሰች ናት ሴት እንደዚህ ናት የሚል የእውነት በክርስቶስ ኢየሱስ አንድነታችንን የማያምኑ ሰዎች ናቸው እንዲህ አይነት አስተሳሰብ ያላቸው እና ዝቅ የሚያደርጉትን ሴትን ገና ወደ መድኃኒቱ መድኃኒቱን አልበሉትም። ገና የኢየሱስ ክርስቶስን መስዋዕት እርቅ እንደመጣ ከእግዚአብሔርና የሰው ልጅ እንደታረቀ ሴትና ወንድ እንደታረቀ ኢየሱስ ክርስቶስ ሲሞትልን እኛን ከእግዚአብሔር ጋርም ተታረቅን። እንደገና ደግሞ ሴትና ወንድም ነው የተታረቀው፣ አይሁዳዊና ደግሞ ግሪካዊም ነው የተታረቀው። ሁሉም ዜጋ ነው የተታረቀው። ሁሉ ዘር የተለያየን የስጋ ዘሮች ሁሉ የተታረቅንበት ነው። ሰው በጥላይና ሴትን ወንድ ሴትን የሚጠላ ሴት ወንድን የምትጠላ እንደገና ደግሞ ግሪክ ኢትዮጵያዊ የሆነ ዘርን የሚጠላ እንግሊዝን አሜሪካንን በቃ ኤኒ እርስ በራሳችንም እዛው አንድ ሀገር ውስጥ ሆነንም አንዱ አንዱን ዘር የሚጠላ ከሆነ ገና የክርስቶስ ፍቅር አልገባንም፣ ገና መድኃኒቱን አልወሰድንም ማለት ነው። የእግዚአብሔር እርቅ መጥቷል። የምስራች የተባለው ለዚህ ነው። የምስራች አሁንም ይሄ ላልገባችሁ ጥላይ ላላችሁ ለምትመላለሱ ሰዎች የክርስቶስን መድኃኒት እሱ እርቅ ያመጣው ተፈጸመ ያለው ቤተ መቅደስ ከታች መጋረጃው የጥል ግርግዳ የተቀደደው ከታች ወደ ላይ የተቀደደው ወይም ከላይ ወደ ታች የተቀደደው በሙሉ እንትን ያለው እግዚአብሔርና ሰው ፍለፊት ለፍለፊት የሚገናኝበት ግርግዳ ጥል ስለነበረ ነው። እሱ ግን ሲሞት እሱ ተፈጸመ ሲል መስዋዕቱን ጥሩ በጉን ስለቀረበ እግዚአብሔር እርቅ መጣ። አሁንም ግን እውነት ነው፣ ልባችን ካልተገረዘ ልባችን በክርስቶስ ፍቅር እና መድኃኒታችን ነው ብለን ካላመንን አሁንም ወንድ ከሆንን ሴትን እንጠላለን፣ እንንቃለን፣ የረከሰች ናት ብለን እንላለን። ስለዚህ ከዚህ ተጠንቀቁ ብዬ ነው ይህንን አድቫይዝ የምሰጣችሁ። ለዚህ ነው የክርስቶስ የሆነ በሙሉ ሴትም ወንድም የለም፣ ግሪካዊ የለም ማለት አህዛብ የለም። አህዛብም ሆነው ዘራቸው ግሪክ ሆነው ዘራችን እኛ ኢትዮጵያዊ ሆነን አይሁድም ባንሆን በክርስቶስ አንድ ሆነናል። ስለዚህ የሚያምኑ ሰዎች በሙሉ የእኛ ወንድምና እህቶቻችን ናቸው። ምክንያቱም ኢየሱስ ክርስቶስ ራሱ ምን ብሏል? ከአሁን በኋላ ባሪያዎች አላችሁ፣ ወዳጆቼ፣ ወንድሞቼ፣ እህቶቼ ነው የምላችሁ። የእግዚአብሔርን ቃል የሚሰሙ በሙሉ እናቶቼ፣ ወንድሞቼ፣ እህቶቼ ብሎ ራሱ ኢየሱስ ክርስቶስ በእግዚአብሔር የእግዚአብሔርን ቃል ግን እና ምንሰማና ምንታዘዝ ስንሆን ነው እንደሱ የምንሆነው እንጂ በአንደበታችን ብቻ አይደለም። ሌላው ምንድን ነው? ይህንን ምሳሌ እንዲሆንላችሁ ኢየሱስ ክርስቶስ ራሱ መድኃኒት ሆኖ መጣ ያልኳችሁ ኤኒ እርኩሰት ነገር ሰው ነው፣ ህግ ነው፣ ይሄ እርኩስ ነው፣ ይሄ ደሞ አሁን ደምታለች እና ትቀመጥ እዛ ምናምን የሚለው የህግ ላይ ያሉ ሰዎች ናቸው። ለምን እንደዚህ ያልሽ ብትሉኝ ማቴዎስ ወንጌል ማቴዎስ ላይ ምዕራፍ 9:20-22 ምን ይላል መሰላችሁ? አንድ ከ12 ዓመት ጀምራ ደም የሚፈሳት ሴት ነበረች። በቃ ከ12 ዓመት ጀምሮ ደም ይፈሳታል። እሷ
ትዳሯን በቃ ሰው ሁሉ ሸሽቷታል፣ ትዳሯን ትታለች፣ በቃ ሰው የሸትሻት ለምን እርኩስ ናት ብለው ሁሉም ሰው ይተዋል። ኢየሱስ ክርስቶስ መድኃኒት የሆነው ግን ሊያድነን ነው፣ እሱ ሊታደገን የመጣው እና ምንድን ነው ደም የደማችም እሱን ወደ መቅደሱ ወደ እሱ መሄድ ግን እንትን አላለችም። እምነቷ እሱ ጋር እና ጨርቁን የእሱን ጨርቅ ብነካው ድናለው ብላ እምነት ስለነበረባት በሚሄድበት ጊዜ እንትን ሄዳ ጨርቁን ነካችው ይላል። ከዛ ጨርቁን ስትነካው ኃይል ከኢየሱስ ወጣ፣ ኃይል ወጣና ዳነች፣ ደሟ ቀጥ አለ። ከዛ ምን አላት መሰላችሁ? እሷ ደግሞ በልቧ ምን ታስብ ነበረ? ይሄንን እንድታዩት ነው። ማቴዎስ 9 ከ20 እስከ 22 እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች። የማንን? የኢየሱስ ክርስቶስን የልብሱን ጫፍ ዳሰሰች። በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለው ትል ነበርና። አያችሁ፣ የልብ ግርዛት የልብ እምነት ነበራት እና ብነካው እድናለው የሚል እምነት ነበራት። ከዛ ኢየሱስ ምን አለ? እንጂ ረክሻለሁ ብላ አልቀረችም። ኢየሱስም ዘወር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻልና ሴቲቱም ከዛች ሰዓት ጀምራ ዳነች ይላል። አያችሁ፣ ደም ነኝና ኢየሱስ ጋር አልሄድም፣ ደም ነኝና ረክሻለሁ ብለን ራሳችንን ብናስቀር እምነት እንደሌለን ነው የሚያሳየው። እስከ ደማችን ኢየሱስን እንነካዋለን፣ እስከ ደማችን እግዚአብሔር ጋር እንሄዳለን። እና ይሄንን እንድታዩት ነው። ያ በድሮ ጊዜ የነበረ በህግ ላይ የሚመላለሱ ለምን ህግ ነበረ ይዛቸው ነበር እና ህጉን ማድረግ ስላለባቸው ነው። ደግሞ የእግዚአብሔር ቃል ምን ይላል? ሮሜ 6:14 ላይ ኃጢአት አይገዛችሁም ከጸጋ በታች እንጂ ከህግ በታች አይደላችሁምና ይላል። እኛ እግዚአብሔር በሚሰጠን ጸጋ ነው ህጉን ምናከብረው እንጂ በራሳችን ጥረት አቅም ኃጢአትን አልችልም አልፈልግም ይላልን እየተጣጣርን ሳይሆን በቃ ያ ልባችን ከተገረዘ ያንን ያወጣዋል። ያንን የኃጢአት የመስራትን ህግ ያወጣዋል እግዚአብሔር። ለምን? ልባችንን ገረዘ ማለት ነው። በፍጹም ልባችን በፍጹም ነፍሳችን እሱን ወደድ ነው። እሱን በፍጹም ልባችንና በፍጹም ነፍሳችን ስንወደው ልባችንን ገረዘልን ማለት ነው እና ይሄንን እንድታስቡልኝ ነው እንጂ ህጉን ልከተል ቆይ ኃጢአት አልስራ ቆይ ደምም ደምቻለሁ እሱ ጋር አልሂድ አልጸልይ ምናምን የሚል ህግ የሚዘን ነገር የለም። እሱ ጸጋውን ኢየሱስ ክርስቶስ ዋናው እምነት ሲመጣ የእግዚአብሔርን ኃይል ኃጢአትን እምቢ ማለት ኃይል ጸጋ ማለት ከክርስቶስ የሚሰጠን እሱን ስናምነው የእሱ ኃይል እኛ ውስጥ ይገባና ኃጢአትን እምቢ የምንልበትን ኃይል ይሰጠናል። መንፈስ ቅዱስ ጸጋ ያበዛልናል እምቢ እንድንል እንዳንችል። በቃ ህጎችን ደግሞ በራሳችን በስጋ ለመፈጸም ሳይሆን ራሱ ህግን እንድንፈጽም ያደርገናል። በቃ ሳንጨናነቅ ግን ኃጢአትን እንሸሻለን፣ ኃጢአትን አንፈልግም፣ ክፉ ነገር እንሸሻለን። ገብታችኋል? ለምን ይሄ የሚያደርገው ግን በኢዝሊ ነው። ለምን? ጸጋው ስለበዛልን እኛ ጎበዝ ስለሆንን እኛ ብርቱ ስለሆንን ሳይሆን እኛ ደካማዎቹ በሱ ስለበረታን ነው። በሱ ኃይል በሚሰጠኝ እኔ በሱ በክርስቶስ ሁሉን እችላለሁ ብዬ እሱን ተማምኜ ነው እንጂ የራሴን ስጋ ተማምኛ አይደለም። ገብቷችኋል? እሷ አሁን ምንድን ነው እስከ ደሟ ልትነካው የቻለችው እምነት እሱን ብነካው እድናለሁ የሚል ነው እንጂ ደም መድማቷን ደሟ መርከሷ ደሟ መንፍሳሱን ታውቃለች። እሱ በራሷ ላይ ግን አይደለም ደካማ ሆና እሷ በሱ ግን ብርቱ ነኝ በሱ ግን መዳን አገኛለሁ ብላ ስለነካችው ነው። እና ደካማው ይላል ደካማ የሆን ነው እኛ በሱ ብርቱ ነን ብለን እንላለን። አያችሁ? እና እሱን እንድታስብልኝ ነው አሁን
በትንሹ እግዚአብሔር ይረዳናል። ትንሽ እንጸልያለን። እግዚአብሔር አባት ሆይ እናመሰግናለን፣ እናከብራለን። ዛሬ ብዙ መክረህናል፣ ብዙ ነግረህናል። አንተ ሰማይና ምድርን ፈጣሪ ሆነ ሳለህ ስጋ ለብሰህ መምጣትን አላፈርክም። ለእኛ ወገን ላይ ለመምጣት የኛን ልብስ ለብሰህ የኛን አካል ለብሰህ ስለመጣ በድንግል ማርያም ስላደርክ አባት ሆይ እናመሰግናለን። ቅዱሱን ቦታ ስለመረጥክ መልካሙን ልብ ሰተሃት ለሷም እሷ ውስጥ ማረፍ ስለቻልክ ስለተወለድክልን እናመሰግንሃለን አባት ሆይ። እኛም እንደሷ እነሆኝ የምንል ሰዎች እንድንሆን ይሁንልን። ያንተን ቃል ስናነብ ያ ዘሩ ልባችን ውስጥ ገብቶ የሚያድግ ፍሬ የሚያፈራ እንዲሆን እርዳን አባት ሆይ። ልባችንን ገርዝልን፣ ያንተን ስርዓት እንድንከተል፣ ያንተን መታዘዝ የስጋ ሸለፈታችን መገረዝ ብቻ ሳይሆን ከውስጥ የሚገረዝ ግረዛት እንድታደርግልን እንለምንሃለን አባት ሆይ። አንተን ቃልህን ሰምተን የምንታዘዝ ሰዎች እንድንሆን እርዳን አባት ሆይ። ከክፉ ሁሉ ሰውረን። ኃጢአት አይገዛንም። ለምን? ከአንተ ጸጋ በታች ስለሆንን ጸጋ ያንተ ያግዘን ብለን እንለምናለን። የክርስቶስ ጸጋ ያግዘን። ካሁን በኋላ ሴት የለም፣ ወንድ የለም፣ ግሪካዊ የለም፣ ኢትዮጵያዊ የለም፣ ባሪያ የለም፣ ጨዋ የለም፣ አይሁዳዊ የለም ብለህ ያልከው ጌታ አባቶ ያጠቃለልከን አንድ ላይ ዓለምን በሙሉ የጠቀለልከን በክርስቶስ በልጅህ ነውና ጌታ አባቶ ይህንን ጸጋ ይህንን መድኃኒትን ስለላክልን እንደገና ደግሞ የአብርሃም ዘር ውስጥ የመጀመሪያው የተስፋ ቃል የተሰጠው ሰው ዘር ውስጥ ስላስገባህን እናመሰግንሃለን አባቶ እናከብረሃለን። የተስፋ ቃሉ መጀመሪያ ለአብርሃም ተሰጠው፣ ቀጥሎ ለአብርሃም ዘር ነው የተሰጠው ይላል። ለአብርሃም የተስፋ ቃሉ ተነገረው፣ ከዛ እንደገና ደግሞ ለሱ ዘር ይላል። የሱ ዘር ደግሞ ማን ነው? የክርስቶስ ነው። ክርስቶስ ነው ይላል እና ጌታ አባቱ እዛ የክርስቶስ ውስጥ በክርስቶስ አድርገ የአብርሃም ዘር ውስጥ የመጀመሪያው ዘር ውስጥ ስላስገባህን የዛም ደግሞ ወራሾች የቃል ኪዳኑ የተስፋው ቃል ወራሾች ስላደረግከን እናመሰግንሃለን አባቱ። የስውር አይሁድ አድርገን የስጋ ሳይሆን የስውር ታደርገን ዘንድ እንለምንሃለን። ልባችን ለአንተ የተገረዘ ልባችን ለአንተ አንተን ያመነ እንዲሆን የልባችን ጉልበት ለአንተ እንዲንበረከክልን አግዘን ጌታ አባቱ ጸጋው ይብዛልን። እምነት ሲመጣ ያንተ ጸጋን ኃይሉን ይዞ ይመጣልና አባቶ ድንግል ማርያምም ጸጋው የበዛላት ያንተ ኃይል ሲጸልይላት ያንተ መንፈስ ቅዱስ ሲመጣላት ነውና ጌታ አባቶ ለእኛም ያንተ ኃይል ያንተ መንፈስ የትንሣኤው መንፈስ የክርስቶስ መንፈስ እኛ ላይ እንዲጸልል እኛ ላይ ጸጋው እንዲበዛ እኛ ደግሞ አንተን እስከ መጨረሻው ድረስ ሳንፈራ ታምነንብህ እንድንኖር እርዳን ጌታ አባቶ። አንተን አስደስተን የምትሰጠን እድሜያችንን በሙሉ አንተን አስደስተን የምንኖር ሰዎች የእውነት እምነት በእምነት ጸንተው የቆሙትን አባቶቻችንን እንድንመስል እርዳን ጌታ አባቶ። ሄኖክ በእምነቱ እግዚአብሔርን አስደስቷል ይላልና አባቶ አንተን አስደስተን የምንኖር ሰዎች በእምነታችን እንድንሆን እንርዳን ብለን እንለምናሃለን። ከክፉ ሁሉ ጠብቀን፣ ቀሪውን ጊዜያችንን አንተ ተቆጣጠር። ሌሊታችንንም ቀናችንንም ከአንተ ጋር ቀናችን ሁሉ ከአንተ ጋር በአንተ እይታ እንዲጣመርልን በአንተ ቅጥር እንዲትሰፍ እንዲሆንልን እንለምናሃለን አባባ። ከክፉ ሁሉ ሰውረን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ስም ጸሎታችንን ሁሉ ተቀበለን። አብንና ወልድን አንድ የሚያደርግ መንፈስ ቅዱሱ መንፈስ ለዘላለም ይኖር አሜን። ደህና ሁኑልኝ። በሚቀጥለው ሳምንት እስክንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑ።